سلام سلام تنستلن ودي يوتيوب قناه بسبوچاچن نو كه ساتو مراجاوچ گار متچالو مراجاوچون يمادرسلاچو ني تگابو ماركوس ناي له قناه اديسوناچو قناهن سبسكرايب بمادرگ بيسب اندتونو باكبروت يتيكون قدتا ود زاريو زگجته شراگرالو ي زاريو زگجته توكرت يميادرگو بهايمانوت سم بتلايو هايمانوتوچ سم يمياچ پرابرو گلسابوچ اون لاي يبزو متوال انگده ي ينن كمان ناغره بفيت اندوم سلا امنت هيغا مانغستو منيلال يفدري هيغا مانغست منيلال اندوم دامو يا ليلو تشيغوچم ياو كاي زوكا يفدري هيغا مانغست تنستو نونا يتلايو دنغاغيوچن يمياقربوت نام كزي غار بتيازي بيفدري هيغا مانغست لاي يتدنغاغاو سلا هايمانوت نصانت وندامو عند ساو امنتن مكتل ياللبت انديت نو اندوم دامو اسكي درس نو يملون አንደላይ አካቶ የተቀመጠበት ሁኔታ አለ በተለይ በኢፍድሪ ህገ መንግስት አንቀጽ 27 ንዑስ አንቀጽ 1 እስከ 2 ባለው ላይ ቀጥታ ስነበብ እንዲላል የሃይማኖት የእምነትና የአመለካከት ነጻነት ይላል ርዕሱ አንደኛው ላይ ማንኛውም ሰው የማሰብ የህሊናና የሃይማኖት ነጻነት አለው ይላል ይህ መፍት ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ ወይም የመቀበል ሃይማኖቱንና እምነቱን ለብቻ ወይም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ የመከተል የመተግበር የማስተማር ወይም የመግለጽ መብትን ያካትታል ይላል ሁለተኛው ደግሞ ከዚሁ አንቀጽ ላይ ንዑስ አንቀጽ 1 እና 2 የተጠቀሰው እንደተጠበቀ ሆኖ የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋትና ለማደራጀት የሚያስችሏቸው የሃይማኖት ትምህርትና የአስተዳደር ተቋማት የማቋቋም መብት አላቸው ይላል ስለዚህ በዚህኛው አንቀጽ መሰረት ማንኛውም ሰው የፈለገውን እምነት የማሰብ በህሊና ያሰበውን እንዲሁም ደግሞ ያቀደውን ለኔ ይሄ ያዋጠኛል ይሄንን ባመልክ ያዋጠኛል የምለውን የማደራጀት እንዲሁም ደግሞ በተቋም ደረጃ እስከ ማደራጀት ድረስ መብት ይሰጣል በዚሁ መሰረት በሀገራችን በዋናኝነት የክርስትናና የእስልምና ሃይማኖቶች አሉ እንዲሁም ደግሞ ካቶሊክም ሌሎችም የተለያየ ስም የሚጠሩ ሃይማኖቶች አሉ ነገር ግን አብዛኞቹ በክርስትና ስም ስለሚጠቃለሉ ከዚህ ጋር በተያያዘ እንግዲህ አሁን ላይ የበርካታ ችግሮች እየተስተዋሉ ይገኛሉ በተለይ በርግጥም በሁሉም እምነት ላይ ያለ ቢሆንም አንዳንድ ጊዜ በተለይም ሰፋ ብሎ የሚስተዋልባቸው በክርስትና እምነት አካባቢ ላይ የተወሰኑ ክፍተቶች እንዳሉ በየጊዜው የሚወጡ መረጃዎች ያመላክታሉ አሁን ላይ በርግጥ ጊዜው እጅግ በጣም አስቸጋሪ የሆነ መጥቷል አብዛኛዎቹ በሃይማኖት ስም በዛ ሃይማኖት ስም ለማጭበርበር ለማታለል ህብረሰቡን እንዲሁም ላልተፈለገ አላማ ወይ ላልተፈለገ አቅጣጫ በማምራት ህብረሰቡን የመበዝበዝ ኢሳቢያቸውን ወይ ደግሞ ያንን ተግባራዊ ያደረጉ እንደሆኑ እያየን እንገኛለን ይህን ደግሞ እያየን ዝም ማለት በፍጹም ተገቢነት ያለው አይደለም በተለይ ወደ ፕሮቴስታንት ደግሞ ከመጣው በተለያዩ ምክንያቶች ከቤተክርስቲያን አቆርፖ የወጡት በየሰፈሩ እኔ ነብይ ነኝ ዓለም አቀፍ ነብይ ነኝ እንዲህ ነኝ ያለ በየሰፈሩ ቤተክርስቲያን ያቋቋሙ ባኑ ሰዓት ምመናን ራሱ በተደራጀው ሁኔታ ወንድሞች በህብረት ተቀምጦ ቢያመልኩ መልካም ነው የሚሉን የእግዚአብሔርን መሪ በጣሰም መልክ ወንድማማችነትን እና አብሮነትን በሚያጎድፍ መልክ በተለያዩ አቅጣጫዎች በርግጥ ያ እነሱ የሚያደርጉት ነገር የተሻለ ሊሆን ይችላል ነገር ግን ሲናይ ደግሞ ከመጠን አልፏል ይሄ ደግሞ ወዴት ነው ወደ ሐሰተኛ ነቢያቶች እንዲሁም ደግሞ ሐሰተኛ ትምህርትን ከመጽሐፍ ቅዱስ እየወጡ እንዲሁም አጠቃላይ ከማህበረሰባችን እሴቶች እየወጡ ነገሮችን ያደረጉ ባሩ ሰዓት እጅግ በጣም ህብረሰቡን ለከፋ ችግር ከመዳረጋቸው በፊት ህብረሰቡን ለከፋ ችግር ከመዳረጉ በፊት ጥንቃቄ መውሰድ አለበት በሚል ነው ከነማሳያ እንግዲህ ላቀርብላችሁ በርግጥም ነኝን ተጠቀተ የወደቁ ተቋማቶች ወይ ደግሞ ከዚህ በፊት የተዘጉ ተቋማቶችም አሉ በርግጥም ማለት ነው እጅግ በጣም በርግጥ ህብረሰቡ ስላልነቃ ሲነቃ ህዝቡ ሲነቃ
ያ ይዘጋል ህዝቡ ህዝቡ ካልነቃ እዛው እንደፈለጉ አጭበርብሮ እንደፈለጉ ህብረተሰቡን ብሎ ለራሳቸው ቤትና መኪና ገዝቶ እንግዲህ አስቡት በጣም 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 ሐሰተኛ ሐሰተኛ በብዙም በውስጣቸው እንደውም ያሰቡ ዝም ብሎ ያሰቡትን ነገር እግዚአብሔር ተናግሮኛል መንፈስ ቅዱስ ተናግሮኛል ያሉ ህዝቡን ለብዝበዛ ህዝቡን እየበዘበዙ የሚገኙ በርካታ ነቢያቶች አሉ እንዲሁም ደግሞ እያታለሉ የሚገኙ ዘማሪዎች አሉ ፕሮፌት ነን ባይ ተንባይ በነኝ ባይ እንዲህ ነኝ ባይ በፍጹም እንደውም ከመጽሐፍ ቅዱስ ባፈነገጠ መልክ ያንን ያደረጉ ለገንዘብ እየተቋቋሙ ወይም ደግሞ ገንዘብን ብቻ የሚያሳድዱ ወገኖች እንዳሉ ብዙዎቻችን አሁን ላይ እያየን እንገኛለን እንግዲህ እነኚህ በሂደት በራሳቸው ጊዜ ከመዝመር ይወጡ ነው አሁንም ይወጡ ነው በዛው አሁን ይወጡ ነው አሁን ይወጡ በአራት እግር የቆሙት አብያተ ክርስቲያናት ናቸው ከኦርቶዶክስ ኦርቶዶክስ በእውነት የተሻለ ነው ብዬ ነው እስልምናም የተሻለ ነው ብዬ ነው ማስበው ምክንያቱም እንዲህ አይነት መቅበዝበዞች የሉ ማለት ነው እና ይሄ ማለት ምንድነው ቤተክርስቲያን ውስጥ መከፋፈል እንዳለና እንዲሁም እርስ በርስ ያለ መተማመን እንዲሁም ተጽኖችን በርግጥማ እና አንድ ጊዜ ከተጽኖች የተነሳ ለምን እኔ የራሴን ቤተክርስቲያን ከብቼ በነጻነት ለምን አላመልክም ለምን እንዲያላደርግም ብሎ የሚንቀሳቀሱ ወይ ደግሞ የሚያስቡን ሊኖሩ ይችላሉ ይሄን በርግጥ ሊሻሻል የሚገባ ነገር ነው እንዲሁም ሁልጊዜ ሪፎርሜሽን ያስፈልጋል በነገራችን ላይ ቤተክርስቲያን ውስጥ ሪፎርሜሽን ያስፈልጋል በተለይ በአብያተ ክርስቲያናት ውስጥ ያሉ ቤተክርስቲያኖች በየጊዜው ሪፎርሜሽን በኦርቶዶክስም ሆነ በሙስሊምም በየትኛውም እምነት ላይ ማለት ኖርማሊ እኛ ጋር የምታውቁት ሙስሊምና ክርስቲያና እምነት ላይ እነኚህ ላይ ሪፎርሜሽን ያስፈልጋል ሪፎርሜሽን ማለት ያው ቃሉ ቃል ነው ከክርስቶስ በፊት የተጻፈው ቃሎች ናቸው አሁን ላይም ተግባራዊ ናቸው የሚገርማችሁ አሁን ላይ አዲስ ናቸው ቃሉ የእግዚአብሔር ቃል አዲስ ነው ይላል የነቢዩ መሐመድ የጻፋቸው ቁርአን እስካሁን ምንም ኤዲት አልተደረገም ሁሉም እንደነበረ ነው ምክንያቱም እነሱ ረጅም አስቦ እንደውም እግዚአብሔር በውስጣቸው ያስቀመጠው ነገር ነው የጻፉትና አሁን ላይ ግን በዛው መልክ እንኳን መሄድ አቅቶናል አሁን ያለነው 21ኛ ክፍለ ዘመን ላይ ሆነን ግን በዛው መልክ እንኳን መሄድ አቅቶናል ይህ መሆን የለበት ስለዚህ ምንድነው በየቤተ ክርስቲያኑ መንጋው ከመበተኑ በፊት በተለይ አሁን አለ በርግ የሚያስተምሩ በርካታ ቤተ ክርስቲያኖች አሉ እነኚህ ቤተ ክርስቲያኖች አሁንም በተደጋጋሚ በየጊዜው ወጣቱ የሚያነሳቸው ጥያቄዎች ደግሞ ሴቶች የሚያነሳቸው ጥያቄዎች እና ሌሎች አካላቶች የሚያነሳቸው ጥያቄዎችን አስተናግዶ በተገቢው ማረም ከቻሉ ሞር እንደዚህ አይነት ነገሮች ላይከሰቱ ይችላሉ ብዬ ነው የማስበው ነገር ግን የሆነ ያለ በራሳቸው ፈቃድ አለማቀፍ ቤተክርስቲያን ነኝ እንዲህ ነው መለው ከሰፈር ያላለፈ ቤተክርስቲያን እየቋቋሙ በእውነት እኔ አሁን ደፍሬ ነው የምናገር ከሰፈር ያላለፈ ቤተክርስቲያን በፍጹም በማይታወቅ በከባ የሆነ ረጅም ስም ያወጡና ሰውን አምታቶ በቤተሰብ በጓደኛ በተለያዩ ሁኔታዎች ተደራጅቶ ህዝብን ለብዝበዛ የሚዳርጉ ግለሰቦች አሁን ላይ አሉ ከነኚህ መጠንቀቅ ያስፈልጋል ብዬ ነው የማስበው Thank you.